ከፖሊስ ጋር ያላችሁ ይህን የተጠናከረ ስራ እስከ መጨረሻው ነው የምንቀጥለው፣ አይቋረጥም። ሰፈሬን ለመጠበቅ ነው። እኔ ልጅ እናት ነኝ። ልጄን ቤት አስተኝቼ ነው የመጣሁት። ለምን ያለው ጊዜ ሰላም ሲኖር ልጅን ማሳደግ የምችለው አይደለ? ስለዚህ ባለው ነገር እስቲ እኔ ወጥቼ ላሳይና ሌሎቹም እኔን አይቶ የሚወጡ ከሆነ ያንን በማለት ነው። ዛሬም የተወሰነ ሰፈራችን እንደሆነ ነገር ተፈጥሮ ነበር። አብሮ እየኖሩ አላወቅናቸውም እና በተቻለን መጠን እኛ ጥረት እያረግን በየቤቱ ያለውን ችግር ለመፍታት ጥረት እያረግን ነው። ጁንታ እዛ ብቻ አይደለም ያለው፣ እዚህ ሞልተዋል። አላየናቸውም። ስለዚህ ከዚህ አኳያ ከአካባቢ ህብረተሰብ ጋር በጋራ በመሆን ያለውን ሁኔታ መስዋዕትነት ለመክፈል ዝግጁ ሆኜ ነው እዚጋ ያገኛቸውኝ። በዚህ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ነው የምገኘው። በምታዩት መልኩ የአካባቢው ነዋሪ ሴት፣ ወንድ፣ ወጣት፣ ሽማግሌ ሳይል እንግዲህ የአካባቢውን ሰላም ለማስጠበቅ እኔ የከተማዬ የሰላም ዘብ ነኝ በሚል እንግዲህ በከተማዋ የሚናፈሱ የሽብር እንቅስቃሴዎችን፣ ያልተገቡ ሁኔታዎችን ቀድሞ ለመመከት እንግዲህ እያንዳንዱ የአካባቢው ነዋሪ በነቂስ ወጥቶ እየተጠባበቀ ነው የሚገኘው። ዛሬ ከተማረውም ተምሬያለሁ ሰልጥኛለሁ የሚለው ብቻ አይደለም፣ እጅግ በጣም ህብረተሰቡ እያንገበገበ ያለ ጉዳይ ነው። የሀገር ጉዳይ ነው፣ ወገን ነው እያለቀ ያለው። በተኛበት ህፃን፣ በተኛበት እርጉዝ ነፍሰ ጡር የምትታረድበት ወቅት ነው። እኛ ጣሊያን እንደዛ አላረገን። የራሳችን ወገን፣ የራሳችን ወንድም፣ የራሳችን እህት ነው እያረዱን ያሉት። ስለዚህ ከዛ አኳያ በማንኛውም ነገር ተሳታፊ ነን። ከቤት ወጥተው የማያውቁ ሰዎች አሁን ሰዓት ላይ ያለውን ነባራዊ ሁኔታ አስበው በጣም በቃ በእኔነት ስሜት ተሰምቷቸው ጁንታው አፈር እስከሚገባ ድረስ እኛ እስከ መጨረሻ ብለን ወንዱም ሴቱ በንቃት አካባቢውን ወረዳውን እየጠበቅን ነው ያለነው። ለሁሉም ነገር ስራ የምኖረው ንግድ የምኖረው ሰላም ስኖር ነው። ሰው በሰላም ገብቶ በሰላም ሲወጣ ነው ሁሉም ነገር የሚራገው ማለት ነው። አሁን በአሁኑ ሰዓት በዚህ ወቅት ላይ የራሱን ጥቅም መፈለግ ሳይሆን አዲስ አበባ ወይ ሰፈራችን ባለው ጠላትን መንቅሮ በማውጣት ያለው ዝግጁ ሆኖ እዚህም ጀምሮ ያለውን ነገር እንትን እስከሚቀበር ድረስ የሰላም ዜማ እስከምንሰማ ድረስ ያለውን ነገር ጠንቀን እንድንሰራ ነው መልእክት የሚያስተላልፈው። ከአመራሩ ጀምሮ ሁሉም የአካባቢውን ሰላም እያስጠበቀ እንደሆነ የሚናገሩት የንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ዋና ስራ አስፈጻሚ ወይዘሮ ሰአደ ኡመር ከጸጥታ ኃይሉ ጋር በቅንጅት እየተሰራ እንደሆነም ነው ያስረዱት። ከአመራሩ ጀምሮ እስከ መዋቅር ድረስ በትስስር እያንዳንዱ በጎ ፈቃደኛ አካል ራሱ ላይ ኮሚትመንት ወስዶ አካባቢውን ለመጠበቅ ለጸጥታ ኃይሉ ብቻ ሳይሆን ማህበረሰቡ ራሱን አስተባብሮ በየጊዜው ሰዓታትን አከፋፍሎ ምሽቱን ሙሉ ቀኑን ሙሉ ራሱን እየጠበቀ ነው ያለውና ህዝብ ውስጥ ያለው ሞቲቬሽን በዚህ ወረዳ የተሻለ ነው። የተለያየ ጸጉረ ልውጥ፣ የተለያየ ነገሮችን ሲያገኙ ያው ጥቆማ በመስጠት የተለያየ ግኝቶች እየተገኙ ነው ያሉት። የተሻለ ትስስርና የተሻለ ቅንጅት አሰራር ነው ያለው። የአዲስ አበባን ሰላም ለማስጠበቅ የሰለጠኑ በጎ ፈቃደኞች ከፖሊስ ጎን ሆነው እየሰሩ ያሉት የአካባቢን ጸጥታ የማስጠበቅ ተግባር የሚበረታታና መጠናከር ያለበት እንደሆነ የገለጹት ደግሞ ምክትል ኢንስፔክተር እንደግ ሰጤ ናቸው። በፊት የማይታዩ ጥቆማዎች፣ የተለያዩ ይዞ የመስጠት እሮ እንደማድረግ አካባቢውን የመጠበቅ ነገሮች እጅግ ከበፊቱ የበለጠ አሁን የተንቀሳቀሰበትና አካባቢውን እየጠበቀ ከፖሊስ ጎን ሆኖ ያለበት ሁኔታ እጅግ የሚመሰገን ነው። በጎ ፈቃደኞች እጅግ ከፖሊስ የማይተናነስ ስራ ነው እየሰሩ ያሉ። እጅ ከፍንጅ በመያዝ ጥቆማ በመስጠት በተለይ ፖሊስ የማያቸው ፖሊስ የማይደርስባቸውን ነገሮች ጥቆማ እየሰጠ እየተያዙ ምስክርነት በመስጠት ፍርድ ቤት ድረስ ሄዶ ምስክርነት በመስጠት ደረጃ የሚያደርጉት አስተዋጽኦ ከፍተኛ ነው። መሳሪያ ጭምር ከነመያዝ ደረጃ የደረስንበታል። ምክንያቱም ያውቁታል። እዛ ችግሩም ያለ እዛው ከማህበረሰቡ ስለሆነ እነሱ ደግሞ እዛ የሚያውጣጡት የሚይዙት ነገር እጅግ የሚመሰገኑ ተግባራቶች ናቸው። አዲስ አበባ ከተማ በሁሉም አካባቢዎች ነዋሪዎች የተለያዩ አደረጃጀቶችን በመፍጠር አካባቢያቸውን በመጠበቅ የሽብር ቡድኑ ተላላኪዎችን የሽብር እንቅስቃሴ እያከሸፉ ይገኛሉ።